تناسل تكبراتي بريدو بيت سبوتشي نادماتشو تشيلتون زينوتشي ناسماتشو لان زينومن ناسماتشو نابتماسفانا تامرغران يزاري تكمتاز تنك نولتشاس راس دستاماتورت زينوتشي كماسماتشي مفيد عرست زينو ناسكادمالن በተለያዩ አቅጣጫዎች የፋኖ ወታደራዊ ምጃና አገዛዙ ሽንፈት የላሊበላ ከተማ ጉዳይ የዲሲው ተቃውሞ የኦሮገኖ እርስበርስ ግድያ ባርዳርናስ ድንጋጭ ጥቃቱ የትውልደ ኢትዮጵያን ምጃ የወልቂጤው ጥቃት እስራኤል ሐማስ ጦርነትና ትውልደ ኢትዮጵያን የሚሉና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እንሆ የሸዋፋኖች ሰሞኑን በድሮን ጥቃት ሳቢያ በመውቱ ተማሪዎችና መምህራንስም ልዩ ኦፕሬሽን በማካሄድ በአገዛዙ ወታደሮች ላይ ከፍተኛ ጥቃት ሰንዝረዋል። በሰሜን ሸዋ ባንኮበር ሁለት ቦታዎች ላይ በተጣለ የደፈጣ ጥቃት ያገዛዙ ሰራዊት ከፍተኛ ጉዳት ያስተናገዱ ሲሆን ከሶስት ቀናት በፊት ያገዛዙ አየር ኃይል በድሮን ጥቃት ሳቢያ ሰላማዊ ሰዎች ላይ ያነጣጠረ ጥቃት መፈጸሙና ትምህርት ቤት ላይ በሰነዘሩት በዚሁ ጥቃት ሳቢያ ተማሪዎችና መምህራን መገደላቸውን ሰላማዊ ሰዎች መገደላቸው ዳታቸውን ጭምር ተክሰር መዘገባችን አይዘነጋም የዛሬው ወታደራዊ ኦፕሬሽን በተጨፈጨፉት ንጹሃን ስም የተደረገ ሲሆን ሰማታቱን በማሰብ በተካሄደው ወታደራዊ ኦፕሬሽን በርከት ባሉ ተሽከርካሪዎች ተጭነው ከነትጥቃቸው ሲንቀሳቀሱ በነበሩ ያገዛዙ ወታደሮች ላይ ከተለያዩ አቅጣጫዎች በተወሰደው ድንገተኛ ጥቃት በርካታ የሰራዊቱ አባላት መደምሰሳቸውና የተወሰኑት መቁሰላቸው ታውቋል በጎንደር የተለያዩ አካባቢዎችም ዛሬም ጥቃት ተጠናክሮ የቀጠለ ሲሆን በክምር ድንጋይ ያገዛዙ ሰራዊት ካምፕ ላይ በተፈጸመ የቦምብ ጥቃት በርካታ የሰራዊቱ አባላት መደምሰሳቸውና ባዘዞ ከተማን በተፈጸመ ጥቃት የከተማው ጸጥታ አመራሮችና የፖሊስ አባላት እርምጃ እንደተወሰደባቸው ታውቋል። በደሴ ከተማ መግቢያና መውጫ ሁለት ቦታዎች ላይ በተጣለ የደፈጣ ጥቃት በተሽከርካሪ ሲጓዙ የነበሩ የአብይ አመድ ወታደሮች ሙትና ቁስለኛ መሆናቸውን ከሆስፒታል ምንጮች በተገኘው መረጃ መሰረት 32 ቁስለኞች ሲኖሩ የሟቾችን ቁጥር ማረጋገጥ አለመቻሉን ለፋኖ የቀረቡ መረጃዎች ይፋ አድርገዋል። ውጫሌ በድጋሚ በፋኖ እጅ ዛሬ ቁጥጥር ስር ያለ ሲሆን አገዛዙ ወታደሮች ውጫሌን ከተማ ላይ ሲፈጽሙት የነበረውን ጥቃት ተከትሎ ፋኖች በከበባ በወሰዱት ጥቃት ከተማዋን መቆጣጠራቸው ታውቋል። ጎንደር ከተማ ዙሪያ በሁለት ግንባሮች ውጊያ ሲካሄድ ያለ ሲሆን ዲቦሎ ኩታበር አቅራቢያ በተጠመዱ መድፎች የአምባሰል ከፍተኛ ቦታዎች የተደበደቡ ቢሆንም ከባድ መሳሪያ ይዘው ወደ ኩታበር ለመጠጋት በመሞከሩ ላይ ፋኖች እርምጃ መወሰዳቸውም ታውቋል። በዋብርም በህዝብ አመላለሻዎች መናራ ላይ በተፈጸመ የድሮን ጥቃት በርካታ ሰላማዊ ሰዎች ላይ ጭፍጨፋ መፈጸሙም ታውቋል። ጀማደ ጎሎ እስከ ምሬ ባለው ቀጠናም ያገዛዙ ወታደሮች ላይ የፋኖ ኃይሎች በተለያዩ አቅጣጫዎች በወሰዱት እርምጃ ከፍተኛ ጉዳት ያደረሱ ሲሆን በርካታ ቀላልና የቡድን መሳሪያ ጭምር መማረካቸው ታውቋል። በሰሜን ሸዋም ሚዳም ራኛ ከተማን ፋኖ በቁጥጥር ስር ያለ ሲሆን ትላንት ምሽት ተጀምሮ የነበረው ውጊያ በፋኖ አበበ አላዩ የሚመራው የጃማ ፋኖና በ50 አለቃ አባዩ የሚመራው የሚዳ ፋኖ በቅንጅት የአብይ አመድ አገዛዝ ወታደሮች ላይ በከፈቱት ተከታታይ ጥቃት ከፍተኛ ጀብዱ ማስመዝገባቸው ታውቋል። በንጹሃን ላይ ጥቃት ሲፈጽሙ ሴቶችን ሲደፍሩና ንብረት ሲዘርፉ የነበሩ ያገዛዙ ወታደሮች የፋኖን ጥቃት መቋቋም እንዳልቻሉ የሚገልጹ እነዚህ ወገኖች በአካባቢው ከላላ ጃማ ሚዳ ሬማ ዝርቃሚና ሽላፋፍን ጨምሮ በቁጥጥር ስር ያሉ ሲሆን በጃማ ከተማ በነበረው ውጊያ የጃማ ከተማ ፖሊስ ኮማንደርን ጨምሮ በርካቶች ሲደመሰሱ 12 ምርኮኞች በቁጥጥር ስር መዋላቸው ታውቋል። አራት ተሽከርካሪዎች ሁለት የፖሊስ ፓትሮልና አንድ የጭነት አይሱዚ አንድ ሲኖትራክ መኪናዎችን ፋኖ ማማረኩም ታውቋል። አገዛዙ ያማራ ህዝብን ንጣጥ እየመታለው በሚል አዲስ ወታደራዊ እቅድ በማውጣት በተለይም በርከት ያሉ ወታደሮችን በጎጃም በማስከባት የጀመረው ውጊያ በሁሉም ያማራ አካባቢዎች ላይ የተወሰዱ ባሉ ወታደራዊ እርምጃዎች ያሰበው እንዳልተሳካ የተገለጸ ነው። አማራ ክልል በመከላከያ ሰራዊቱና በፋናው ታጣቂዎች መካከል በሚካሄደው ግጭትም የመንግስት ኃይሎችም የሰው አልባ አውሮፕላኖች ወይም ድሮኖችን ጨምሮ ከባድ የጦር መሳሪያዎችን በዘፈቀደ በመጠቀም በሰላማዊ ወገኖች ላይ ጉዳት እያደረሱ ናቸው ሲሉ ነዋሪዎችም ወቀሳ አቀረቡ። ቢቢሲ የአይን ማኞችን በማጣቀስ እንደዘገበው በሰሜን ምዕራብ ኢትዮጵያ ምስራቅ ምዕራብ ጎጃም ሰሜን ሸዋና ማዕከላዊ ጎንደር የሚኖሩ የአይን ማኞች በሰጡት አስተያየትም ለቀናት የዘለቀው ግጭት ቀጥሎ መታየቱ
መሆኑን የመንግስት ኃይሎችም በዚህ ግጭት ላይ የከባድ የጦር መሳሪያዎችንና የድሮን ጥቃቶችን እንደሚያካሂዱ ነዋሪዎችም ለቢቢሲ ተናግረዋል። እንደነዚህ የቢቢሲ ምንጮችም ዘገባም በአንድ ወረዳ ውስጥ ብቻ በቀብር ስነ ስርዓት ላይ የተገኙ ነዋሪዎችም ከአየር ላይ በተወረወረባቸው ከባድ የጦር መሳሪያም በትንሹም 5 ሰዎች መጎዳታቸውን በሌላ ወረዳም እንዲሁም ትምህርት ቤት ከአየር በተወረወረም ጥቃት ጉዳት እንደደረሰበትም ተናግረዋል። ባለፈው ሚያዝያ ወር አንስቶ በአማራ ክልል የሚካሄደው በመከላከያ ሰራዊቱና በፋኖ ታጣቂዎች መካከል ግጭትም እንደዚሁም ካለፈው 5 ዓመትም አንስቶ በኦሮሚያ ክልል በመከላከያ ሰራዊቱና በኦነግ ሸኔ ታጣቂዎች መካከል እየተካሄደ ያሉት ግጭቶችም በሰላማዊ መንገድ እንዲቋጩ የአካባቢው ነዋሪዎችም የህዝብ እንደራሴዎችም የአሜሪካ አስተዳደር የአውሮፓ ህብረትና የሰብአዊ መብት ተሟጋቾችም ጥሪ ማቅረባቸው አይዘነጋም። በዋሽንግተን ዲሲ የአብይ አህመድ አገዛዝ በአማራዝብ ላይ በድሮን እየፈጸመ ያለውን ጥቃትና ያገዛዙ ወታደሮች በሰላማዊ ሰዎች ላይ የሚፈጽሙትን ጥቃትና አስገድዶ መድፈር የሚያወግዝ ታላቅ ሰላማዊ ሰልፍ ተካሂዷል። ዓለም አቀፉ ማህበረሰብ በአብይ አህመድ አገዛዝ በአማራዝብ ላይ እየተፈጸመ ያለውን ጥቃት ትኩረት ሰጥቶ እንዲከታተል ጥሪ ቀርቧል። ዛሬ በዋሽንግተን ከስቴት ዲፓርትመንት እስከ ካፒቶል ሂል በዲሲ ጋራ ግብራይል የተጠራው ሰልፍ ላይ በአብይ አህመድ አገዛዝ በአማራ ህዝብ ላይ በድሮን ጨምሮ በከባድ መሳሪያ የተፈጸሙ ያሉት ጥቃቶች በሰላማዊ ሰዎች ላይ ሴቶችና ህጻናት ላይ ጭምር የሚፈጸሙ ጥቃቶች አስገድዶ መድፈር ወንጀሎችን በመቃወም ሰልፈኞቹ ድምጻቸውን አሰምተዋል። ከዲሲ ጋራ ግብራይል ከሰልፉ አስተባባሪዎች አንዱ አቶ አደም አበራ ዛሬውን ሰልፍ በተመለከተ አስተያየቱን እንዲሰጠን ጋብዘናል። ጤና ይስጥልን አቶ አደም አበራ፣ እንደምሰነበት እንኳን በድጋሚ ተገናኘን። ጤና ይስጥልኝ አቶ ሀብታሙ፣ እንደምን አለ? ደህና ነህ ወይ? በጣም እናመሰግናለን እንደምታደርገው ትብብር። ከልብ አመሰግናለሁ። የዲሲ የጋራ ግብረኃይል ታላቁ ሰልፍ ዛሬ ጠርታችሁ ነበር። ሰልፉ እንዴት ነበር? እንግዲህ ሰልፉን በተወሰነ ደረጃ እዛም ከነበሩ መረጃዎች ለማግኘት ችለናል። ዋና ዋና የሰልፉ ጥያቄዎች ምን ነበሩ? ያገኛችሁትስ ውጤት? እሺ፣ በጣም እናመሰግናለን በድጋሚ ሀብታሙ። እንግዲህ የሰልፉ ዋነኛ አላማው በኢትዮጵያ ውስጥ በአማራ ህዝብ ላይ የሚደረገውን ከፍተኛ የሆነ ወታደራዊ ወይም ደግሞ በአብይ አህመድ አገዛዝ የተሰማራው አማራ ክልል በሚባለው የኢትዮጵያ ክፍል ውስጥ የዚህ አገዛዝ የተሰማራው ጦር የሚያደርገውን ግፍና በደል ለመቃወምና ለዓለም አቀፉ ማህበረሰብ ለህዝባችን ምላሽ የሚሆን ወይም ደግሞ ተጽዕኖ ለመፍጠር እንዲችል ያንን ሰልፍ ነው ያደረግነው። ሰልፉ በጣም የተሳካ ነበረ። በሁሉም አሜሪካ ግዛቶች የነበሩ አማራዎች ወዳጆች ተገኝተውበታል። ደረግነውም ሰልፉን ከውጭ ጉዳይ ሚኒስቴር ወይም ደግሞ ዲፓርትመንት ኦፍ ስቴት የሚባለው ጀምረን ወደ ካፒቶል ሂል በእግር ወክ እያደረገን በእግር መንገድ ነበረ ድምጻችን እያሰማን። ከፍተኛ የሆነ የሰው ቁጥር ነበረ እና በሚገባ እንግዲህ ለህዝባችን ጩኸታችንን ድምጻችንን አሰምተናል። ብዙዎቹ በመንገድ ላይ ስንሄድ ከፍተኛ የሆነ ፎቶ ሲያነሱን ነበር፣ ቪዲዮ ሲቀርጹን ነበር። በከፍተኛ ደረጃ መንገደኛውም በዛ ከስራ ወደ ቤት የሚሄደውም በጣም ትኩረትን የሳበ የተሳካና ውጤታማ የሆነ ሰልፍ ነበረ። ከልብ አመሰግናለሁ አቶ አደም። እንግዲህ የዲሲ የጋራ ግብረኃይል የጠራው ሰልፍ ነው። ምናልባት ለምክር ቤት አባላት ለአሜሪካ ውጭ ጉዳይም ሰልፈኞቹን በመወከል የቀረቡ ጥያቄዎች አሉ ወይ? አዎ፣ በአጠቃላይ በአማራ ህዝብ ላይ እየተደረገ ያለው በአብይ አህመድ አገዛዝ ለውጭ ጉዳይ ሚኒስትር ወይም ደግሞ ስቴት ዲፓርትመንት የሚባለው የአሜሪካ ውጭ ጉዳይ ሚኒስትር ቢልዲንግ ፊት ለፊት ነው የጀመርነው። ለእነሱ በሚገባ እንግዲህ ተላልፎላቸዋል። እኛ እንግዲህ ወጥተው እንዲቀበሉን ያዘጋጀነው ወረቀትም ሆነ ምን የለም፣ ግን በኢሜይል ይላክላቸዋል። ምክንያቱም ራሊ ስለሆነ የእግር መንገድ እያደረገን ስለሆነ ተቃውሞ የምናሰማው እዛ ጋር ብዙ ስላልቆየን ያንን ነው ያደረግነው። ለእነሱ በሚገባቸውን የሰልፉን መንፈስ የሰልፉን ዋና አላማ የሚያሳይ ኢሜይል ይላክላቸዋል። እነሱም ይህንን ያገኙታል ብለን እናስባለን። አቶ አደም፣ እንግዲህ በሌሎች አካባቢዎች ላለስ እንግዲህ ኢትዮጵያ ውስጥ እሳት እየወረደበት ነው ህዝቡ። ኢትዮጵያውያን እንግዲህ በተለይ የአማራ ብሔር ተወላጅ ካልሆኑ የአማራ ብሔር ተወላጅም ሆነው ጉዳዩ ያልተሰማቸው ሁኔታውን ቆሞ እንደ ፊልም እየተከታተሉ ያለበታልና እንቅስቃሴዎች በተለይ በሁሉም አካባቢዎች ተመሳሳይ ድምጾች እንዲሰሙ ለወገን ድምጽ ለመሆን እንዲቻል ጥሪ እየቀረበ ነው እና በዚህ አጋጣሚ የምታስተላልፈው መልእክት አለ? ዋሽንግተን ሜትሮ ኤሪያ ወይም ደግሞ ዲኤምቪ የሚባለው ለሀገራችን ለህዝባችን ተቃውሞ በማሰማት ቀዳሚውን ቦታ ይይዛል። በአጠቃላይ ደግሞ እኛን
ተከትለው ደግሞ በሁሉም ዓለማት የሚገኙ አማራዎች እና የአማራ ወዳጆች ለዚህ ህዝብ በድሮን በከባድ መሳሪያ የቤቱ ላው ላይ የፈረሰ የሚሰበስበው ሰብል የተቃጠለ ባለበት ሁኔታ ዝም ብሎ የሚያስተኛ ህሊናም ሆነ ማንነት የለንም። ሁላችንም በየአገራችን በየምንኖርበት አገር ያው ኢትዮጵያ ውስጥ እንደምታወቀው እንኳን ሰልፍ ወጥቶ መግባትም ቅንጦት ሆኗል። ስለዚህ በውጪ የምንኖረው አማራዎች እና የአማራ ወዳጆች ሌሎች ኢትዮጵያውያን በአጠቃላይ ይህንን ግፍና በደል አገርን የማፍረስ ኢትዮጵያን የማፍረስ አላማ አማራን ካዳከመን ኢትዮጵያን ለማፍረስና በቁጥጥራችን ስር አድርገን እኛ በምንመስላትና በምንመስለው አቋማን ኢትዮጵያን መፍጠር እንችላለን የሚለው በጣም አረመኔ የሆነ ስርዓት ስለሆነ ይህንን ለመቃወም ሁሉም በየአገሩ እንደዚህ ዋና ዋና ከተሞች ላይ የተሰባሰበ ድምፁን እንዲያሰማ መልእክቴን አስተላልፋለሁ። ሀብታሙ ከልብ አመሰግናለሁ። አቶ አደም አበራ ከዲሲ የጋራ ግብረ ኃይል መልካም ጊዜ። አሜን ሀብታሙ ቴንኪው በጣም እንደጣም እኛም እናመሰግናለን። አሜን The Pretoria Accord. በአሜሪካው ኦሪጋን ግዛት ሰሜናዊ ፖርትላንድ ከተማ ውስጥ በ15 ደቂቃ ልዩነት በትውልድ ኢትዮጵያ ላይ ጥቃት ደረሰ። ሟችም ተጠርጣሪም ኢትዮጵያን በመሆናቸው በማህበረሰቡ ዘንድ ስጋትም ሊኖር ይችላል ሲል ፖሊስም አስጠነቀቀ። ጥቃቱን የፈጸመው ተጠርጣሪ በመጨረሻም የራሱን ህይወት ማጥፋቱም ተዘገበ። ባለፈው ማክሰኞም ከምሽቱ 6 ሰዓት ተኩል PM ወይም በኢትዮጵያ 12 ሰዓት ተኩል አካባቢ በሰሜን ፖርትላንድ ጎዳና ላይ የቶክስ ድምጽም መሰማ ማቱን መረጃ የደረሰው የፖርትላንድ ፖሊስም ከስፍራው ሲደርስም የ39 አመቱም ትውልድ ኢትዮጵያዊው ዱራሳም ኩሪም ቲቤሶም ከደረሰበት የጥይት ሩምታ የተነሳም ቆስሎ ወደ ሆስፒታል ቢወሰድም ህይወቱን ማትረፍ እንዳልተቻለ የፖርትላንድ ፖሊስም ማሳወቁን ፎክስም 12ም ቴሌቪዥን ዘግቧል። ይህ አሳዛኝ ድርጊት ከተፈጸመ ከ15 ደቂቃም በኋላ በሰሜን ምስራቅ ማርቲን ሉተር ኪንግም ትንሹ ጎዳና ላይ የቶክስ ድምጽ መስማቱን መረጃ የደረሰው የአካባቢው ፖሊስም ከስፍራው ሲደርስም ለጊዜው ስሙ ያልተገለጸም ትውልድ ኢትዮጵያዊ በጥይትም ተመቶ ጉዳት ደርሶበት ለህክምና እገዛ ወደ ሆስፒታል መወሰዱን የገለጸው ፖሊስም ጥቃቱን ያደረሰው ተጠርጣሪው ግለሰብም ሆነ የጥቃቱ ሰለባዎች ኢትዮጵያን ኮሚኒቲ አባላት በመሆናቸው ለጊዜው በቁጥጥር ስር ያልዋለው ተጠርጣሪው ግለሰብ ተጨማሪ ኢትዮጵያንን እንዳያጠቃ የሚል ስጋት እንደነበረ፣ ከነዚህ መካከልም በዚያኑ ዕለትም የኢትዮጵያን ሬስቶራንቶችና የንግድ ተቋማትም የጥቃት ኢላማዎችም ሳይሆኑ እንዳልቀረ የፖሊስ መረጃ ይገልጻል። ይሁን እንጂ በኦሪጋን የሰዓት አቆጣጠር ምሽት 9 ሰዓት ከ35 ላይ በሰሜናዊ ምዕራብም ፓቶክም ድራይቭም 3200 ብሎክ ላይ በሚገኘው የመኪና ማቆሚያ አካባቢ የቶክስ ሩምታ የሰማው የአካባቢው ፖሊስም ከስፍራው ሲደርስም አንድ ለጊዜው ምርመራው እየተካሄደ በመሆኑ ማንነቱ ያልተገለጸ ነገር ግን ቀደም ሲል በዕለቱ ምሽት ላይ ከተካሄዱትም ሁለት ወንጀሎች ጋር የተጠረጠረም ትውልድ ኢትዮጵያዊ ራሱን በጥይት መቶ በመግደልም ከአንድ መኪና ውስጥም አስክሬኑ መገኘ ቱን አስተውቋል። የህክምና ባለሙያዎችም የግለሰቡ ሞትም ራሱን በጥይት በመምታት የተወሰደ እርምጃ ውጤት መሆኑን አረጋግጧል ብሏል ዘገባው። ከጉዳዩ ጋር በተያዘ መረጃና ጥቆማ ማቅረብ የሚፈልጉ ወገኖችም ለመርማሪ ክሌቨን ጎልድሪንግ በስልክ ቁጥራቸው 503-823-0256 ወይም ለመርማሪ ሪኮ ቤንጋ በስልክ ቁጥራቸው 503-823-0457 በመደወል ኬዝ ቁጥር 23-29 1055ን በማጣቀስም እንዲተባበሩ ሲል ፖሊስ ጥሪ አቀርቧል። ተጠርጣሪ ገዳይ ኢትዮጵያዊ ሟችና ቁስለኛም ኢትዮጵያን የመሆናቸው አሳዛኝና አሳፋሪ ድርጊት ለምንና እንዴትም ሊፈጸም እንደተቻለ በአገር ቤት ውስጥም ካለው የጎሳ ፖለቲካ ጋር ስለመያያዙ አለያም የጥቅም ግንኙነት ስለመሆኑ ለጊዜው አልተገለጸም። በአማራ ህዝብ ላይ ጦርነት ተከፍቶ አስረሽምቺ ያጧጧፉ የስርዓቱ አገልጋዮች ላይ ያነጣጠረ ጥቃት ባህር ዳር ማምሻውን መፈጸሙ ተገለጸ። የቦምብ ፍንዳታውን ተከትሎ ድንጋጤዎች መስፈናቸው ታውቋል። በአማራ ህዝብ ላይ ተከፈተውን ጦርነት ተከትሎ ወጣቶች የህልውና ትግሉ እንዳይቀላቀሉ በተለይም የአብይ አህመድ አገዛዝ በአማራ ህዝብ ላይ እያደረሰ ያለው ጥፋት እንዲቀጥል ለማድረግ በባህር ዳር የሚገኙ ተላላኪዎች የሚፈጽሙትን ድርጊት ተከትሎ በተደጋጋሚ በየጭፈራ ቤቶቹ በየምሽት የሚደረገው እንቅስቃሴ
ቃሴ ጋብ እንዲልና የአማራ ህዝብ ህልውና ትግል ላይ በመሆኑ ሁኔታዎችን ትኩረት እንዲሰጡ የቀረበውን ጥሪ ተሰሚነት ባለማግኘቱ ዛሬ ማምሻውን ያልታወቁ ኃይሎች በአራት ቦታዎች በተመሳሳይ ሰዓት ቦምብ መጣላቸውና ይህም የስርዓቱ አልቦልተኞችና ተላላኪዎች ላይ አነጣጠረ መሆኑ ታውቋል። አራት ቦታዎች ላይ በተመሳሳይ የተጣሉት ቦምቦች የስርዓቱ አገልጋዮችና በአማራ ህዝብ ላይ የሚካሄደውን ጦርነት ለማስቀጠል ቀን ሲሰሩ የሚያገለግሉ ማታ ሲጨፍሩ የሚያድሩ ያገዛዙ ተላላኪዎች ላይ ያነጣጠረ ሲሆን በተመሳሳይ በከተማዋ በሚገኙ በስድስቱም የገዢ ብልጽግና ፓርቲ ጽፈት ቤቶች ላይ ተመሳሳይ የቦምብ ጥቃት መሰንዘሩ ታውቋል። ሰሞኑን ብልጽግና ፓርቲ ከፍተኛ ስብሰባ በባህር ዳር ለማድረግ እንቅስቃሴ ላይ እንደነበር የሚገልጹት መረጃዎች ይህንን ስብሰባ ከወዲሁ ለማስቀረት የታለመ ጥቃትም ነው በማለት አንዳንዶች እንደሚገልጹ ታውቋል። በከተማው ሰዓት ላፊ ገደብ ዛሬም ድረስ ያለ ሲሆን የከተማውን ህዝብ ሲበጠብጡ የሚወሉት የአገዛዙ መከላከያ ሰራዊት አባላት ሳይቀር የሰዓት ላፊው ገደብ ከማብቃቱ በፊት በየጭፈራ ቤቱ ሲዘሉ አምሽተው ወደ ካምፓቸው ሮጦ በመሄድ ለራሳቸው ጭምር ስጋት ላይ መውደቃቸው ታውቋል። በተለይ በመሸታ ቤቶቹ አካባቢ የተደረገው ጥቃት የማስደንገጫ መሆኑን የሚገልጹት ምንጮች በጥቃቱ ሳቢያ ሰላማዊ ሰዎች ጉዳት ያልደረሰባቸው ቢሆንም ጥቃት በተዘነዘረባቸውና የአገዛዙ ተላላኪዎችና የኮማንድ ፖስቱ አመራሮች በብዛት ይዝናኑባቸዋል የሚባሉ ቦታዎች ላይ ባነጣጠረው ጥቃት ሳቢያ ከዛ በኋላ ብትንትናቸው መውጣታቸውና በጥቃቱ የቆሰለ መሆኑና የሞተ ሰው እንደሌለ ታውቋል። በቅርቡ የተለያዩ ፋኖ አደረጃጀቶች በከተማ ውስጥ የሚደረገውን እንቅስቃሴ ተከትሎ ተደጋጋሚ ማስጠንቀቂያ ሲሰጡ የቆዩ ሲሆን በከተማዋ ዙሪያ የሚገኙ ፋኖች ከተማዋን በማንኛውም ጊዜ መቆጣጠር የሚችሉ ቢሆንም አገዛዙ ከተማዋ ላይ ሊወስድ የሚችለውን ጥፋት ታሳቢ በማድረግ ወደ ከተማ ሳይገቡ በባህር ዳር ዙሪያ በተደጋጋሚ አገዛዙ ወታደሮች ላይ የደፈጣ ጥቃት ሲሰነዝሩ መቆየታቸው አይዘነጋም። ይህ በእንዲህ እንዳለ በቅርቡ በምዕራብ ጎንደር ዞን ቋራ ወረዳ ከአርባ በላይ ታጣቂዎች ወደ ማህበረሰቡ ተቀላቀሉ ማለት አስቀድሞ የህወሓትን ተልእኮ ሲፈጽም የነበረና የገዢው ብልጽግና ፓርቲን ተልእኮ በመያዝ በፋኖ ሲም ሲነግድ የነበረ ማሩ በሬ የተባለው ግለሰብ ላይ ያልታወቁ ኃይሎች ዛሬ እርምጃ መውሰዳቸውም ታውቋል። የቋራ ፋኖዎች በቅርቡ ባወጡት መግለጫ በምዕራብ ጎንደር ዞን ቋራ ወረዳ ከአርባ በላይ ታጣቂዎች ወደ ማህበረሰቡ ተቀላቀሉ በማለት በስማቸው የተሰጠውን መግለጫ በመቃወም ማስጠንቀቂያ አውጥተው እንደነበር ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ ከትላንት በስቲያ በአዊ ዞን የግምጃ ቤት ወረዳ አድማ ብተና ኃላፊና የአገዛዙ አገልጋይ የነበረው ሻምበል ጌትነት ንብረት ባልታወቁ ኃይሎች እርምጃ ከተወሰደባቸው ግለሰቦች መካከል የሚካተት ሲሆን ዛሬ ፎቶግራፉ በማህበራዊ ገጽ ይፋ ሆኗል። የአገዛዙ መከላከያ ሰራዊት በውጊያ ጣውን ላሊበላ ከተማን ዛሬ በማስፈራሪያ መልሶ መቆጣጠሩ ታውቋል። የአብይ አህመድ አገዛዙ ወታደሮች በላሊበላ ከተማ የፈጸሙትን ድርጊት ተከትሎ የአሳምነው ብርጌድ በላሊበላ ዙሪያና በላሊበላ ያደረገውን ውጊያ ተከትሎ ትላንት ከተማዋን ሙሉ ለሙሉ ነጻ በማድረግ የተቆጣጠረ ሲሆን አየር ማረፊያውን ጨምሮ በፋኖ ቁጥጥር ስር መውደቅን ተከትሎ የላሊበላ አብያተ ቅርሶችን በከባድ መሳሪያና በድሮን እናወድማለን የሚለው የአገዛዙ ማስፈራሪያ ተከትሎ ፋኖች ከተማዋን በመጠነኛው የተኩስ ልውውጥ ዛሬ ለቀው መውጣታቸው ታውቋል። ፋኖ ከተማዋን ከተቆጣጠረ በኋላ ሰሞኑን በዓለም አቀፍ መገናኛ ብዙሃን ጭምር በላሊበላ ዙሪያ ይደረግ የነበረውን ውጊያ ተከትሎ ያገዛዙ ወታደሮች ወደ ከተማዋ ደጋግሞ የሚተኩሱትን ከባድ መሳሪያ መሰረት በማድረግ በታሪካዊ ጥንታዊ ላሊበላ አብያተ ክርስቲያናት ላይ ጉዳት ይደርሳል ተብሎ የተሰጋ ሲሆን ይህንኑ ማስፈራሪያ ተገን በማድረግ አገዛዙ በድሮና ከባድ መሳሪያ እመታለው ፋኖ ለቆ ካልወጣ የሚል ቅድመ ሁኔታ ማስቀመጡን ተከትሎ የአካባቢው የአገር ሽማግሌዎች ለፋኖ አመራሮች ሁኔታውን መግለጻቸውን ተከትሎ ፋኖ በመጠነኛ ውጊያ ዛሬ ከተማዋን ለቆ መውጣቱ ታውቋል። የአገዛዙ መከላከያ ሰራዊት ላሊበላ ከተማን መልሶ መቆጣጠሩን የላሊበላ ከተማ ነዋሪዎችን እማኛ ያደረገው የፈረንሳይ ዜና አገልግሎት ጭምር የዘገበ ሲሆን የፋኖ ታጣቂዎች ትላንት ከተማዋን ተቆጣጥረው እንደነበር ጭምር ይሄው ዓለም አቀፍ ዘገባ አረጋግጧል። በዛሬው ዕለት የአገዛዙ ሰራዊት ከተማዋን መልሶ መቆጣጠሩን የአይን እማኞች የተናገሩ ሲሆን ከተማዋ እንዴት ተቆጣጠረ የሚለውን ዘገባው ሳይጠቅስ ቀርቷል። በከተማዋ ዛሬ የተኩስ ድምጽ እንዳልነበር ነዋሪዎች ማረጋገጣቸውን ይኸው ዘገባ አመልክቷል። በትላንትና ሁለት ላሊበላ ከተማ በአሳምነው ብርጌድ ቁጥጥር ስር መዋሏና የአየር ትራንስፖርት አገልግሎት መቋረጡን ጭምር ጠቅሰን የዘገብን ሲሆን በከተማዋ ንጹሐንን በመግደል ዝርፊያ በመፈጸም መሰረተ ልማቶች ላይ ጥቃት በማድረስ ሴቶችን በመድፈር የአገዛዙ ወታደሮች ከፍተኛ ግፍ መፈጸማቸውን ጠቅሰን መዘገባችን አይዘነጋም። አሳምነው ብርጌድ ከዚህ ቀደም ላሊበላ ከተማን ተቆጣጥሮ የነበረ ሲሆን የአገዛዙ ወታደሮች በንጹሐን ላይ የሚፈጽሙት ጥቃት እስካልቆመ ድረስ በአካባቢው
በአገዛዙ ወታደሮች ላይ የሚወስደውን የደፈጣ እርምጃ አጠናክሮ እንደሚቀጥል ለዚሁ ብርጌድ የቀረቡ ምንጮች መግለጽ ጀምረዋል። በየመድ አገዛዝ ከዚህ ቀደም ጎንደርና ባህር ዳር ከተሞችን ጭምር በተመሳሳይ ማስፈራሪያዎች ፋኖች ከተቆጣጠሩ በኋላ መልሶ ያዘ ሲሆን በመሰረተ ልማቶች ላይ ሆቴል ላይ ጭምር ሳይቀር የአገዛዙ መከላከያና አድማ ብተናዎች ፋኖች ተገልግለውበታል በማለት በባለሀብቶች ንብረት ላይ ጥቃት እስከመፈጸምና ዝርፊያና ውድመት ማድረሳቸውን ጠቅሰን መዘገባችን አይዘነጋም። በእስራኤል የሚገኙ ትውልድ ኢትዮጵያን የእስራኤል መንግስትና የፍልስጤሙ ታጣቂ ቡድን ሐማስ በሚዋጉበት አቅራቢያ የበጎ አድራጎት ስራ ማከናወናቸው ተሰማ። እስራኤል ለሰብአዊ አገልግሎት ተኮር የተኩስ አቁም አድራጓን አስተዋወቀች። የእስራኤሉ ልዩ ተባባሪያችን ሞላ ቀስቀስም ከስፍራው በመስል አስደግፎም ከላከልን መረጃ ለማወቅ እንደተቻለው በአካባቢው ተተክለው ለመሰብሰብ የደረሱ ፍራፍሬዎችን ሲንከባከቡ የነበሩ የታላንድ ዜጎችም ሐማስ ካለፈው ጥቅምት ወይም ከፈረንጆ ቹ ኦክቶበር 7 የመጀመሪያው ሳምንት ላይ በእስራኤል ላይ ባደረሰው ጥቃት የተነሳ አካባቢውን ለቀው በመሄዳቸው ገሚሶቹን በታጣቂ ቡድኑ በመታፈናቸው የስጋት አውዱ ስላየለበት የደረሱትም ፍራፍሬዎችን እንዳይበላሹም ስጋት የገባቸው ቤተ እስራኤላን በታጠቅ አማራ ማህበረሰብና የኢትዮጵያ ኮሚኒቲ አስተባባሪነት በሰፋፊ የእስራኤል እርሻዎች ላይ በመሰማራት ፓሜላ ኮልሜንቴንና የሮማን ፍራፍሬዎችን በአግባቡ በመልቀም ለጥቅም እንዲውሉ በማመቻቸት ከፍተኛ ወገናዊ እገዛ ማድረጋቸውን ገልጿል። ሐማስም ለሙዚቃ ፌስቲቫል በተሰባሰቡ ሰላማዊ ዜጎች ላይ ጭፍጨፋም ካደረሰበት ሴድሮት ከተማ በቅርብ ርቀት ላይ በአራት አውቶቡሶችም ተጉዘው የተገኙት ትውልድ ኢትዮጵያን ወደ ቀጠናው እንዲጓጓዙ ከእስራኤል የመከላከያ ደጀን ክፍል ሙሉ ድጋፍ የተደረገላቸው ሲሆን ይህ የበጎ አድራጎትም ስራም እንዲከናወን በማድረግ ረገድ የቀድሞ የእስራኤል ምክትል የደህንነት ሚኒስትርና ትውልድ ኢትዮጵያው ጋዲ ይባርከን ከፍተኛ የማስተባበር ስራ መስራታቸውን በበጎ ስራው ዘመቻ ላይ በቀጥታ የተሳተፈው ተባባሪያችን ሞላ ቀስቀስም መረጃ ለማውቅም የተቻለ ሲሆን በአንድ ወር የዘለቀው የእስራኤልና የሐማስ ውጊያ እንደቀጠለ ለመሆኑ በቅርብ ርቀት ላይ የሚሰማው የከባድ መሳሪያ ፍንዳታ አመላካች መሆኑን ሞላ ቀስቀስም ገልጾልናል። በእስራኤል የሚገኙ ትውልድ ኢትዮጵያ ለእስራኤል ደጀን በመሆን በአንዳንድ የበጎ አድራጎት ስራዎች ላይ ተሳታፊ ከመሆናቸው በተጨማሪ በበደበኛውና በተጠባባቂ ጦር ውስጥ በመካተት የዜግነት ግዳታቸውን እየተወጡ መሆናቸውን አንዳንድ የተንቀሳቃሽ ምስል መረጃዎችም ይገልጻሉ። ይበዚህ እንዳለ ከተጀመረ አንድ ወር ባስቆጠረው የእስራኤልና የሐማስም ታጣቂ ቡድን ጦርነት ያስከተለ ያለው የሰብአዊ ኪሳራና የ239 የታጋቾችን በሰላም የማስለቀቅ ጥረትን ከግንዛቤ ውስጥ በማስገባት የእስራኤል መንግስት ከዛሬ ጀምሮ በየቀኑ ለአራት ሰዓታት የሚጸና የሰብአዊ እርዳታ ተኮር ተኩስ አቁም ስምምነት ማድረጉን የአሜሪካው ፕሬዝዳንት ጆ ባይደን ዛሬ አስታውቀዋል። በኳታር አደራዳሪነት ዶሃ ውስጥ በእጅ አዙር የሚከናወነው የእስራኤል ታጋቾችን የማስለቀቅም ሂደትም የአጭር ጊዜያትም የሰብአዊ አገልግሎትም ተኮሩ የተኩስም አቁም ማድረግ ጠቀሜታም እንዳለው የአሜሪካ ባለስልጣናትም ገልጸዋል። የአሜሪካው የስለላ ተቋም ሲአይኤ ዳይሬክተሩ ዊሊያም በርነስም ዛሬ ዶሃ የገቡ ሲሆን ከኳታሩ ጠቅላይ ሚኒስትርና ከእስራኤሉ አቻቸው ጋር መወያየታቸውም ታውቋል። በማራማነታቸው ሳቢያ በጅምላ የታሰሩ ታድሶ ስልጣና ተሰጣቸው ተብሎ ከኮምቦልቻ የተወሰኑ መፈታታቸው ታውቃል። ለሰላም ዘብ ቆማለሁ ማለት ጦርነት የከፈተው አገዛዝ ያሳተመውን ቲሸርት አስለብሶ አስመርቂያቸዋለሁ ብሏል። በአማራ ህዝብ ላይ ትጥቅ አስፈታለሁ በሚል በህገወጥ መንገድ የተከፈተውን ጦርነት ተከትሎ በማራማነታቸው ሳቢያ የታፈሱ ከታሰሩ በርካታ ወጣቶች መካከል በኮምቦልቻ ከተማ የሚገኙ ወጣቶችን የታድሶ ስልጣና ሰጥቻለሁ በሚል በአካባቢው የሚገኘው ኮማንድ ፖስት ተመርቀዋል በሚል አንዳች ጥያቄ በደል የተፈጸመባቸው የፖለቲካ እስረኞች መካከል የተወሰኑት እንዲፈታ ያደረገ ሲሆን ለሰላም ዘብ ቆሜያለሁ በማለት በአገዛዙ ኮማንድ ፖስት የታተመ ካናቲራ እንዲለብሱ ተደርጓል። ህወሓት የፌዴራል መንግስቱን በቁጥጥር ስር ባደረገበት ወቅት ተቃውሞ የሚያቀርቡ ወጣቶችና የተለያዩ የፖለቲከኞችን ሰብስቦ በማሰር አይደገምም የሚል ጽሑፍ ያለበት ካናቲራ ታድሶ ስልጠና ሰጠው ካለ በኋላ በማስለበስ ይለቅ የነበረ ሲሆን ይህ የማሸማቀቅ እርምጃን ተከትሎ በርካታ ታዋቂ ፖለቲከኞች፣ ጋዜጠኞችና ማህበራዊ አንቂዎች በጊዜው ሲፈቱ የነበረ ሲሆን ዛሬም ተመሳሳይ እርምጃ ለመውሰድ እየተሞከረ መሆኑ ታውቋል። በአማራ ክልል በተለያዩ አካባቢዎች የተደረጉ ስብሰባዎችን ተከትሎ የአማራ ብልጽግና ፓርቲ የሚለው በአማራ ህዝብ ላይ በሰላም ስምና በህግ ማስከበር ስም የተከፈተውን ጦርነት ጥፋት ተጠያቂዎች መሆናቸውን፣ በየአካባቢው በአማራ ማንነታቸው ሳቢያ የታሰሩት ካልተፈቱ በስተቀር ከእናንተ ጋር ንግግር የለም፣ የጠላት ተላላኪ ናችሁ በማለት በአንዳንድ ቦታዎች ላይ ህዝቡ በተቃውሞ የስብሰባ መድረኮችን ጥሎ እስከ መውጣት የደረሰ ሲሆን የኮማንድ ፖስቱ አዛዦች የተወሰኑት ተሃድሶ ስልጠና
እየሰጠን ነው ይለቀቃሉ ያሉትን ተከትሎ ዛሬ አስመርቀን ለቀናል በማለት በመስራቅ አማራ ኮማንድ ፖስት ኮምቦልቻ ጮሬሳ ግዚያዊ ማቆያ ተአድሶ ስልጣና አጠናቀዋል ያሏቸውን በአማራ ማነታቸው ሳቢያ አፍሰው ካስሯቸው የተወሰኑትን ዛሬ ለቀዋል። የተአድሶ ስልጣና የተባለው በአማራ ህዝብ ላይ ተከፈተውን ጦርነት ህጋዊ አድርጎ የሚያቀርብና በሰላም ህይወታቸው ይመሩ የነበሩ ዜጎች ላይ ጦር አዝምቶ ሰላምን ካደፈረሱ በኋላ የሰላም አስፈላጊነት ላይ ገለጻ ተሰጠመባሉና የአገዛዙን ፖለቲካ ስትራቴጂ ካድሬዎችና ወታደራዊ አዛዦች በማምጣት ፋኖን በማጥላላት የአማራ ህዝብን በማራከስ ሲያደርጓቸው የነበሩ ገለጻዎች መሆናቸው ታውቋል። ስልጣናውን አስተካክሎ የኮማንድ ፖስቱ ባለስልጣናት ስለ ሰላምና አብሮነት በቂ ስልጣናና ትምህርት ሰጥተናል ማለታቸውን የአገዛዙ መገናኛ ብዙሃን ጭምር ዘግበዋል። ቀድሞ ምርኮኛና መከላከያ ሰራዊቱ ኤታ ማጆር ሹም ብርሃኑ ጁላ በአማራ ህዝብ ላይ ጦርነት ከመከፈቱ አስቀድሞ የአማራ ልዩ ኃይል ፈርሷል በማለት በህገ ወጥ መንገድ ከአማራ ክልል ምክር ቤት ውሳኔ ውጪ በአደባባይ ያወጀ ሲሆን ፋኖን ጨምሮ የአማራ ህዝብን ትጥቅ ለማስፈታት የከፈቱትን ጦርነት ተከትሎ በአንድ ሳምንት ውስጥ አማራን ትጥቅ ብቻ ሳይሆን ቀበቶና አስፈታለን ብሎ በጥላቻ የሰጠው መግለጫ ከፍተኛ ተቃውሞ አስከትሎበት እንደነበር አይዘነጋም። መከላከያ አካባቢውን እየጣለ ወጥቶ ከፍተኛ ዝርፊያና ውድመት የህወሓት ወረራን ተከትሎ ከደረሰባቸው መካከል ኮምቦልቻ በግንባር ቀደምትነት የምትጠቀስ ሲሆን ከኮምቦልቻና ከደሴ ብቻ ህወሓት ከ32 በላይ ከፍተኛና መካከለኛ ፋብሪካዎችን ዘርፎ መውሰዱና በርካታ ንጹሃንን መግደሉና መሰረተ ልማቶችን ማውደሙ በጊዜው ሲጠቀስ እንደነበር አይዘነጋም። ዛሬ ተአድሶ ስልጣና ሰጥቻለሁ የሚለው መከላከያ ሰራዊት የአማራ ክልል የተለያዩ አካባቢዎችን ኮምቦልቻን ጨምሮ ጥሎ በመጥፋት በህዝቡ ላይ ጥቃት እንዲፈጸም ሁኔታዎችን ማመቻቸቱና ህወሓትን በጊዜው መመከት አለመቻሉ አብይ አህመድ የሚያራምዱት የጦርነት ቁማር አካልና አማራን ሆን ብሎ በጦርነቱ ለማውደም ያላቸው ፍላጎት አካል ተደርጎ ሲጠቀስ እንደነበር አይዘነጋም። በኮምቦልቻ ደረቅ ወደብ ማስፋፋት በተመለከተም ከጦርነቱ በኋላ የነበረን እቅድ በአብይ አህመድ ትእዛዝ ወደ ጅማ እንዲዛወር መደረጉ ቅሬታ አስነስቶ እንደነበር በጊዜው መዘገባችን አይዘነጋም። በቀቤና ልዩ ወረዳ ጥያቄ ስም ዛሬም በወልቂጤ በተማሪዎች ላይ ጥቃት ተሰነዘረ። የጥቃቱ አቀነባባሪዎች የልዩ ወረዳ አመራሮች መሆናቸው ተገልጿል። በምዕራብ ኢትዮጵያ ክልል በተባለው በጉራጌ ዞን ወልቂጤ ከተማ ላይ ዛሬም ከቀቤና ልዩ ወረዳ ባለስልጣናት ጋር በተያዘ ችግር መፈጠሩና በተማሪዎች ላይ ጥቃት መሰንዘሩ ታውቋል። በከተማው በሚገኘው አበሩስ ሁለተኛ ደረጃ ትምህርት ቤት ላይ ችግር እንዲፈጠር ታቅዶ በተማሪዎች ስም የልዩ ወረዳው ባለስልጣናት ተልኮ የሰጧቸው ዱርዮች ግጭት ማስነሳታቸውና የተወሰኑ ተማሪዎች ተጎድተው ሆስፒታል መግባታቸውን የጉራጌ ሰላማዊ ትግል እንቅስቃሴ አራማጆች አንዱ የምክር ቤት አባሉ አስታውቋል። መንግስትና ምክር ቤት ያስቀመጠው ውሳኔ እንዳይከበር የቀቤና ወረዳ አስተዳደር ከዘራፊዎች ጋር በማበር ውንብድና እየፈጸመ ይገኛል። አላማው ትምህርት ቤቱን ጭምር በመዝረፍ ልዩ ወረዳ ያሉትን ማቋቋም ተልኮ የያዘ በመሆኑ ተማሪዎች ላይ የተወሰደው ጥቃት አሳዛኝ መሆኑን ገልጸዋል። የአስቸኳይ ጊዜ አዋጅ ያወጀው ኃይል ህዝቡ መብቱን እንዲያስከብር ይፍቀድለት በአንድ ወገን ላይ የአስቸኳይ ጊዜ አዋጅ አውጆ መሰረታዊ ገደብ ተጥሎ ሌላው ግጭት ጠማቂ ከወረዳዊ መንግስት መዋቅር እየመከረ ነውጥ የሚፈጥረው በቸልተኝነት ይታያል፣ ድርጊቱን ማስቆም ይቻል ነበር በማለት የጉራጌ ህዝብ ላይ ሆን ተብሎ ችግር እየተፈጠረና ጥቃት እየተፈጸመ መሆኑን ገልጸዋል። በቅርቡ በወልቂጤ ዙሪያ ግጭት እንዲኖር ሴረኞች የሚፈልጉበት ምክንያት ጋድ እየወጣ ያለው ክልል ብለው በመሰረቱት መዋቅር በተለያዩ ማዕከላት ቢሮ መሰራጨቱ ቅሬታ ያደረባቸው ወገኖች ጭምር ከጀርባ መሰለፋቸውን ጠቅሰው በወልቂጤና በሌሎችም ከተሞች ግጭት በማስነሳት ልማት እንዳይኖር በማድረግ ቢሮዎች አንድ ቦታ ብቻ የመሰብሰብ አላማ ያላቸው፣ ለዚህ ደግሞ በሚሊዮን በጀት በጅተው የሚጠቀሙ አካሎች አሉ። እኔ የሚገርመኝ አላማው ባላወቀው ነገር የሚማገድ ቡድንና ግለሰብ ነው። ለነገሩ የልዩ ወረዳው አመራር አላማ ተምታቶበታል በማለት የዛሬው ግጭት ባለቤት መሆናቸውን ገልጸዋል። የወልቂጤ ህዝብ ሌሎች እኩይ ተግባር ለመከላከል የሚከፍለው ዋጋ ለነገ ታሪክ በደማቁ ይጻፋል ያሉት የምክር ቤት አባሉ ዛሬ በህጻናት ላይ በአብሩስ ሁለተኛ ደረጃ ትምህርት ቤት የቀቤና ወረዳ የመንግስት መዋቅር ያደራጃቸው ድርጅቶች የተማሪ ዩኒፎርም አስለብሰው ከጀርባ በማስገባት ጥቃት ማድረሳቸውን ገልጸው ለልዩ ወረዳው ማጠናከሪያ የግቢው ኮምፒውተርና ሌሎችም የትምህርት ቤቱ ሀብት መዝረፍ ዋና ግባቸው ነበር ብለዋል። በድርጊቱ የተጎዱ ያበሩስ ሁለተኛ ደረጃ ትምህርት ቤት ተማሪዎች ህክምና ላይ ሲሆኑ ችግር እንዲፈጠር ተፈልጎ እንጂ ማስቆም አቅቶት እንዳልሆነ የአደባባይ ሀቅ ነው ማለት የጸጥታ ተቋሙ ኃላፊነት አለመወጣቱን ጠቅሰዋል። ጥቃት፣ ሌብነትና ዝርፊያ በወረዳ የመንግስት መዋቅር ተደግፎ ሲደረግ ያሳዝናል ያሉት የምክር ቤት አባሉ የጉራጌ ህዝብ ዋጋ እየከፈለና እየመከተ ሀብትና ንብረቱን መጠበቁ ይቀጥላል፣ ከተከላካይነት ወደ አጥቂነት ከተሸጋገረ ግን
መቆሚያ እንደሌለው ይታወቃል። ምክንያቱም የጉራጌ ሰላም መፈልግ ብቻው አጋ የለውም በማለት የጉራጌ ህዝብ ሰላማዊ መንገድ ያቀረበው የክልነት ጥያቄ ምላሽ እንዲያገኝ ትግሉን ከመያስተባብሩ አንዱ የቀድሞው የደቡብ ክልል ምክር ቤት አባል አቶ ታረቀኝ ደግፌ ጥሪ አቅርበዋል። የቀበናል ይወረዳ ዋና መቀመጫ ወልቂጤ መሆን አለበት በሚል የጉራጌ ዞን ስር የነበረው ቀበና ወረዳ 64% ነዋሪዎቹ ጉራጌዎች ቢሆኑም አነስተኛ ቁጥር ባላቸው ቀበና በህረሰብ የልዩ ወረዳ ጥያቄ ተቀባይነት እንዲያገኝ በማድረግ በተቃራኒው ካንዴም ሁለቴ በመክር ቤት ውሳኔ ያገኘው የጉራጌ በክልነት እንደደረጅ ጥያቄ ግን እስከ ፌዴሬሽን ምክር ቤት ደርሶ ምላሽ ያለማግኘቱ ሳይንስ ጥያቄ ለምን አቀረባችሁ በሚል በቀበና ልዩ ወረዳ ወልቂጤን እንቆጣጥራለን በሚል ስም የጉራጌ ህዝብን ረፍት መንሳት ቅዶቶለት ከናቶ ሽመልስ አብዲሳ ጋር ግንባር የፈጠሩ ኃይሎች የሚፈጽሙት ድርጊት ነው ሲሉ አንዳንዶች በበኩላቸው ተቃውሞ ያቀርባሉ። ከዚህ ቀደም ወልቂጤ ከተማን እንቆጣጥራለን ያሉ የቀበና ልዩ ወረዳ አመራሮች ያደረጃቸውና ከተለያዩ ቦታዎች መጥተዋል የተባሉ ወጣቶች ወልቂጤ ከተማ ባነሱት ሁከት ላይ ቀበና ማለት ኦሮሞ፣ ኦሮሞ ማለት ቀበና ነው ማለት አከባቢውን ወደ ኦሮሚያ ክልል ጭምር ለማካለል ያላቸውን ፍላጎት መግለጻቸውን ጠቅሰን መዘገባችን አይዘነጋም። በቅርቡም ኬንያ ሰራሽ የሆነውን የተንቀሳቃሽ ዲጂታል ሲስተምን ተግባራዊ ያደረገችው ኢትዮጵያ በደንበኞች እንቅስቃሴ ኬንያን መብለጧን ሳፋሪኮም ድርጅት አስታወቀ። ሳፋሪኮም ዛሬ ይፋ እንዳደረገው ካለፈው ነሐሴ ወይም ኦገስት ጀምሮ በኢትዮጵያ ተግባራዊ የሆነው የሳፋሪኮም ዳታ አጠቃቀም በኢትዮጵያ ውስጥ ከ1.2 ሚሊዮን በላይ ደንበኞችን ለማፍራት መቻሉና 35% በኢትዮጵያ ውስጥ ማካለሉን ጠቅሶ ይህ የተንቀሳቃሽ ስልክም ዳታና ኤምፒሳም የተባለውን የገንዘብ ክፍያ ስርዓት ላይ ለመድረስ ኬንያም ከኢትዮጵያ ፈጣን አጠቃቀም ጋር ሲነጻጸር 10 ዓመታትም ፈይቶባታል ብሏል። የድርጅቱ ዋና ስራ አስኪያጅ ፒተር ናጎዋ በሰጡትም አስተያየት በኢትዮጵያ ውስጥም ስራውን በኦፊሴል ከጀመረ 1 አመት ያስቆጠረው ሳፋሪኮም ጤናማ የሆነ እድገት ማሳየቱን ገልጸው ኬንያም ከዚህ ደረጃ ለመድረስ 10 ዓመታት መጓዝ ነበረባትም ብለዋል። እንደ ሳፋሪኮም የቅርብ መረጃ ባለፈው መስከረም ወር በኢትዮጵያ የኩባንያው ደንበኞች 4.3 ጊጋባይት በነፍስ ወከፍም ሲጠቀሙ ኬንያውያን ግን 3.7 ጊጋባይት በነፍስ ወከፍ እንደተጠቀሙ አገልግሎቱም በኢትዮጵያን ዘንድ ተቀባይነት ማግኘቱን አማላካችነት አለውም ተብሏል። ከእንግሊዙ ቮዳፎን ኩባንያ ጋር እንደ ፈረንጆቹ አቆጣጠር ከ2020 ጀምሮ የ40% ሽርክና የፈጠረው እንደ ፈረንጆቹ አቆጣጠር በ1997 ኬንያ ናይሮቢ ውስጥ የተቋቋመው የሞባይል ኔትወርክ ኦፕሬተሩ ሳፋሪኮም በምስራቅ አፍሪካና በመካከለኛው አፍሪካ ውስጥ ከባንኪንግና ከቴሌኮም አገልግሎት ጋር በተያዘ ውጤታማ ከሆኑ ድርጅቶች መካከል ግንባር ቀደም መሆኑን መረጃዎችም ይገልጻሉ። የአማራ ህዝብ እንዳርስ ከልክሎ ጦርነት የከፈተው አገዛዝ መከላከያ ሰራዊቱ ስንዴና ጤፍ ያመረተ ነው አለ። በአማራ ህዝብ ላይ በርሻ ወቅት የተነሳውን ጦርነት ተከትሎ ማዳበሪያ ከመከልከል አልፎ ገበሬው ላይ ጭፍጨፋ እየተፈጸመ መሆኑን በመቃወም ያገዛዙ ወታደሮች አማራ ክልል ለቀው እንዲወጡ የደረሱ ክምሮችን እስከ ማቃጠል የደረሱበት ርምጃ እንዲቆም የተጠየቀ ቢሆንም በተቃራኒው የሰራዊቱ ኑሮ ለመደገፍ ጤፍና ስንዴ ያመረትኩ ነው ሲል ዛሬ መከላከያ አስታውቋል። የመከላከያ ሎጂስቲክ ዋና መምሪያ የሰራዊቱ ኑሮ ለመደገፍ አመረትኩ ያለውን የስንዴና የጤፍ ምርት መሰብሰብ ጀምሬያለሁ ያለ ሲሆን ሰሞኑን በአማራ ክልል የተለያዩ አካባቢዎች በችግር ያለማዳበሪያ ጭምር የዘሩ አርሶ አደሮች የሰበሰቧቸውን ክምሮች እስከ ማቃጠል መድረሳቸው አይዘነጋም። የመከላከያ ሎጂስቲክ ዋና መምሪያ በደብረ ዘይት ወይም ቢሸፍቱና ናዝሪት ወይም አዳማ ከተማ ከ35 ሄክታር በላይ በሆነ መሬት ላይ የዘራውን የስንዴና የጤፍ ምርት በኮምባይነር ማሽን መሰብሰብ መጀመሩን ዛሬ በሰራዊቱ ማህበራዊ ገጽ አስታውቋል። የመከላከያ ሎጂስቲክ ዋና መምሪያ ኃላፊ የተባለው ሌተናል ጄኔራል አብዱራህማን እስማኤል በተገኘው የምርት ውጤት ተደስቻለሁ ማለቱ ይሄው የሰራዊቱ ገጽ ጠቅሷል። የእርሻ ስራውን ከመሬት ዝግጅት እስከ ምርት መሰብሰብ ድረስና ለዚህም ውጤት እንዲበቃ ሲያስተባብሩ የቆዩት ሌተናል ኮሎኔል አበበ ቡሹ ከዋና መምሪያው ኃላፊ ጀምሮ ትኩረት ተሰጥቶት የተሰራ ስራ ውጤት በመሆኑ ባዩት ነገር ደስተኛ እንደሆኑ ገልጸው በሂደቱ ለመሳተፍ አሻራቸውን ላስቀመጡ በየደረጃው ለሚገኙ ዋና መምሪያው ኃላፊ የሰራዊት አባላትና ሲቪል ሰራተኞች ምስጋና ማቅረባቸው ተጠቅሷል። ሰራዊቱ የገበሬዎችን ሰብል ጭምር እያወደመ ከንጹሃን ጭፍጨፋ በተጨማሪ አማራ ክልል ያደረሰ ያለውን ጥፋት ተከትሎ ቀሳስ ሲቀርብበት የቆየ ሲሆን ሰሞኑን የአገዛዙ ወታደሮች በአማራ ክልል የተለያዩ ሰብሎች ላይ ጭምር ጉዳት ማድረሳቸውን ክምር እስከ ማቃጠል መድረሳቸውን ጠቅሰን መዘገባችን አይዘነጋም። ይህ እንዲህ እንዳለ አገዛዙ ዛሬም ወታደሮችን ማሰልጠና አጠናክሮ የቀጠለ ሲሆን ከአንዳንድ ስልጠና ጣቢያዎች ወታደሮች ወደ አማራ ክልል ለዘመቻ ትሄዳላችሁ ተብሎ ከተነገራቸው በኋላ መጥፋት
መጥፋታቸውም እየተገለጸ ነው። አገዛዙ በተለያዩ ወታደራዊ ካምፖች ዛሬም ከተለያዩ ቦታዎች በማታላይ የሚሰበስባቸውን ወጣቶች የለብለብ ወታደራዊ ስልጠና እየሰጠ ወደ አማራ ክልል ለማሰማራት የሚያደርገውን እንቅስቃሴ አጠናክሮ መቀጠሉን የሚያሳዩ መረጃዎች ከአገር ቤት መውጣት ጀምረዋል። በአንዳንድ ካምፖች ላይ ወደ አማራ ክልል ተሄዳላችሁ ተብሎ መመሪያ ከተሰጣቸው በኋላ ጦርነት ውስጥ አንማገድም ብሎ የሚጠፉ ወታደሮች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱም ታውቋል። የተባበሩት አረብ ኤሚሬት በኢትዮጵያ ውስጥ የሚገኙ አረጋውያንን ለመደገፍ በሚደረገው አገር አቀፍ እንቅስቃሴ ውስጥም ተሳታፊ እንደምትሆን ገለጸች። በኢትዮጵያ የአገሪቱ አምባሳደር የሆኑት መሐመድ ሳሊም ራሽዲ ከኢትዮጵያ መንግስት ከፍተኛ ባለስልጣናት በተለይ ከሴቶችና የማህበራዊ ጉዳይ ሚኒስትር ባለስልጣናት ጋር ባደረጉት ውይይት በኢትዮጵያ ውስጥ ይቋቋማል በተባለው አገር አቀፍ የአዛውንቶች እንክብካቤ ማዕከል ግንባታ ውስጥ የተባበሩት አረብ ኤሚሬት የበኩሏን ድጋፍ ለማድረግ ከፍተኛ ፍላጎት እንዳላትም አምባሳደሯ መሐመድም ተናግረዋል። የአረጋውያንናም ደካማ ዜጎችን ህይወት መታደግና ወደ ተሻለ መንገድ መቀየርን በመልካም ጎኑ የምትመለከተው የተባበሩት አረብ ኤሚሬት ከሴቶችና ማህበራዊ ጉዳይ ሚኒስትሯ ኤርጎጌም ተስፋዬ የቀረበላቸውን የእርዳታ ጥሪን በመልካም ጎኑ እንደሚቀበሉትም አምባሳደሯ መሐመድም ገልጸዋል። ከሰሜን ኢትዮጵያም ጦርነት ጋር በተያዘም ትንሿ ነገር ግን በሀብት ክምችቷ የበለጸገችው የመካከለኛው ምስራቅ አገር የተባበሩት አረብ ኤሚሬት ሬትም ለጠቅላይ ሚኒስትር አብይ አህመድ አስተዳደር ወታደራዊና ሎጂስቲክ ድጋፍ ከሰጡ ጥቂት አገራት መካከል አንዷ መሆኗ አይዘነጋም። በአፍሪካ አጉር በህዝብ ቁጥሯም ሁለተኛ ደረጃ ላይ የምትገኘው ኢትዮጵያ በኢኮኖሚ እድገቷ መልካም እድገት እንዳሳየች የሚናገሩ አንዳንድ ምዕራባውያን መረጃዎችም የመኖራቸውን ያህል በዓለም ላይ ለሚገኙ የእድሜ ባለጸጋዎች መብት የሚሟገተው ሄልፕ ኤጅ ኢንተርናሽናል የተባለው ድርጅትም ቀደም ሲል ባወጣው መረጃ ኢትዮጵያ ለእድሜ ጠገብና የአገር ባለውለታም ለሆኑ ዜጎቿም እንክብካቤ በማድረግ ረገድ ከሰሃራ በረሃ በታችም ባሉ አገራት እይታም በዝቅተኛ ደረጃ ላይ ትገኛለችም ብሏታል። በደቡብ አፍሪካ ፕሪቶሪያ የተደረገው ስምምነትና በኬንያ የተደረገው የውስጥ ድርድር ሁለት ሀገር የመፍጠር ስትራቴጂ ነው መባሉን ተከትሎ ህወሓት ሆነ የትግራይ ጊዜያዊ አስተዳደር ወደ ፓርላማ ለመቀላቀል ጥሪ ባያቀርቡም እንባ ጠባቂ ተቋም ጉዳዩ አሳስቦኛል አለ። በደቡብ አፍሪካ ፕሪቶሪያ የአብይ አህመድ አገዛዝና ህወሓት ያደረጉት ስምምነትን ተከትሎ ህወሓት በስምምነቱ መሰረት በአደባባይ ከባድና ቀላል መሳሪያዎቹን ሳይፈጣ ታጣቂዎቹን ሳይበትን በኬንያ ያደረጉት የውስጥ ድርድር ሁለት ሀገር ለመፍጠር ያለመ መሆኑን ተከትሎ ዛሬም ድረስ በህወሓት የበላይነት የሚመራው የትግራይ ጊዜያዊ አስተዳደር ወደ አገሪቱ ፓርላማ ለመቀላቀል ጥያቄ ባያቀርብም የኢትዮጵያ እንባ ጠባቂ ተቋም ግን በኢትዮጵያ ፓርላማ ትግራይ የነበራት 35 መቀመጫ እንዲሁም በፌዴሬሽን ምክር ቤት የነበራት ውክልና አሁን ላይ ባለመኖሩ የህዝቡ ጥያቄዎች፣ በደሎች፣ ቅሬታዎች እንዲሁም የመብት ጥያቄዎች በአገሪቱ የበላይ ህግ አውጪ አካል በቀጥታ ቀርቦ መወያያ አጀንዳ እንዳይሆን እንዳደረገው አስተያየቶችን መሰረት አድርጎ ቅሬታውን ገልጿል። ኢትዮጵያ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽህፈት ቤት በኢትዮጵያ ፓርላማ ይሁን ፌዴሬሽን ምክር ቤት የትግራይ ውክልና እንዲኖር ጥሪ ያቀረበ ሲሆን ጦርነቱን ተከትሎ ትግራይ በኢትዮጵያ ፓርላማ ይሁን ፌዴሬሽን ምክር ቤት የነበራት ውክልና አታለች። ይህን ተከትሎ የትግራይ ህዝብ መሰረታዊ መብት ጥያቄዎች፣ ፍላጎቶች ይሁኑ ቅሬታዎች በሀገሪቱ የበላይ ህግ አውጪ አካል እየተንጸባረቁ አይደለም ሲል ጥሪ አቅርበዋል። የፌዴሬሽኑ አባልና መስራች ትግራይ አስቀድሞ የነበረው መካረርና ጦርነት ተከትሎ ላለፉት ከሶስት ዓመታት በላይ በኢትዮጵያ ህዝብ ተወካዮች ምክር ቤትና ፌዴሬሽን ምክር ቤት ህጋዊ ውክልና የሌላት ሆና ትገኛለች ያለ ሲሆን ትግራይ በኢትዮጵያ ፓርላማ የነበራት 38 መቀመጫና በፌዴሬሽን ምክር ቤት የነበራት መቀመጫ ባለመኖሩ የህዝቡ ጥያቄዎች፣ በደሎች፣ ቅሬታዎች እንዲሁም የመብት ጥያቄዎች በሀገሪቱ የበላይ ህግ አውጪ አካላት በቀጥታ መቀርቦ መወያ እንዳይሆን እንዳደረገው የተለያዩ አስተያየት ሰጪዎችን መሰረት አድርጎ እንባ ጠባቂ ተቋሙ ባወጣው በዚሁ ጥሪ ጠቅሷል። በጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደርም ሆነ በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት አመራር ዛሬም ድረስ ይህንን መሰሉን ጥያቄ ያላቀረቡ ሲሆን በደቡብ አፍሪካ የተደረገው ስምምነት ዋና አላማ አማራን ከሂደት ውስጥ በማግለል ሁለቱ ኃይሎች ሁለት ሀገር ለመፍጠር አገሪቱን ለማፍረስ ያላቸው እቅድ አካል ተደርጎ ሲጠቀስ የነበረውን የበለጠ የሚያጠናክር እርምጃ ሲወስዱ መቆየታቸው የተጠቀሰ ሲሆን በገዢው ብልጽግና ፓርቲ በላይ ቁጥጥር ስር ባለው ፓርላማ ስድስተኛው ሀገራዊ ምርጫ ተደረገ ከተባለ በኋላ ተመርጠዋል የተባለው የምክር ቤት አባላት የተሰባሰቡበት ሲሆን ምርጫው በኦሮሞ ብልጽግና ፓርቲ በላይነት በሚመራው ገዢው ብልጽግና ፓርቲ ቁጥጥር ስር የተካሄደና ምርጫ ቦርድን ጭምር ያሳጣ ሲሆን በተቃራኒው ምርጫውን ተከትሎ ውዝግብና ጦርነት ውስጥ ከመግባት የደረሰ የትግራይ ክልል ከስምምነቱ በኋላ
በኋላ ቋሚ ምርጫ አለማድረጉ የትግራይ ግዚያዊ አስተዳደር ዛሬም ድረስ በግዚያዊነት መከተልና በትግራይ በኩል ያለው ጥያቄ ወልቃይትና ራያን በጉልበት አካሎ አዲስ ሀገር የመፍጠር ስትራቴጂ መሆኑ በጦርነት ወቅት ተደጋግሞ ሲገለጽ የነበረው ከጦርነቱም በኋላ ከዚህ አቋም ያፈነገጠ እርምጃ አለመኖር የምባ ጠባቂ ተቋሙ አስተያየት የትግራይ ፖለቲከኞች ፍላጎት ወይስ የሚለው ምላሽ አልሰጠም። በኢትዮጵያ ፓርላማና በፌዴሬሽን ምክር ቤት የትግራይ ውክልና እንዲኖር የሰላም ስምምነቱ በአፋጣኝ ተግብሮ በትግራይ የተመረጠ መንግስት የሚቋቋምበት ሁኔታ ሊመቻች ይገባል የሚሉት የቀድሞ የፓርላማ አባል አቶ ገብረ እግዚአብሔር አርያ ለዲደብሊው የመቀሌ ዘጋቢ አስተያየታቸውን የሰጡ ሲሆን ለዚህ የሚያበቁ ተግባራት በፌዴራል መንግስቱና በክልሉ ጊዜያዊ አስተዳደር ሊተገበሩ ይገባል ብለዋል። ምክር ቤቱ የትግራይ ጊዜያዊ አስተዳደር ላይ ያነጣጠረ ፖለቲካዊ ጫና ለመፍጠር በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት አመራር የወሰደውን እርምጃ ተከትሎ በህወሓት የበላይነት ቁጥጥር ስር የተቋቋመው የትግራይ ጊዜያዊ አስተዳደር መሪ ጌታቸው ረዳ ተቀናቃኝ ያሏቸውን ከስልጣን ማባረራቸውን አጠናክረው መቀጠላቸውን ትላንት የህወሓት ማዕከላዊ ኮሚቴ አባል የሆኑት አለም ገብረዋህድና ሊያ ካሳን ጨምሮ አራት ሰዎችን ማባረሩን ጠቅሰን መዘገባችን አይዘነጋም። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናው ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ። የህብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮው ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።